أند هولت هولت سوست سوست أرات أرات أمست أمست سدس سدس سبات سبات سمنت سمنت زتين زتين أسر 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 أند أسر أند أسر هولت أسر هولت أسر سوست أسر سوست أسر أرات أسر أرات أسر أمست أسر أمست من تستوصل له ساوزي أفريقيا يكو يبز من نمارو هاو لكن سنت أمتنا أسر أمست لقيتها كبر لقيتها تقول شو تبارك كبر زرقب جيتي وبتي زنقفاتي يسوسي أنت نشن ماتي زرقب جيتي هاليلويا أمين أنا تنبركك كل تجين كفارك إكزابير هوي بل إكزابير هوي بيانين بيانين ما نسمي بيانين إنا ملش ديت نش ألي كل سلام نو جيتي بارا عندي بتي في ميتش ترو انت اندزي سو متا انكو انت زم متل ملكا سو نبر كدل ترو سو نبر انشي نش انجي سو متبچو چاش سو اچي متاش نبر بت بت متات ايت افي علامه ماشين ساوز افريكا 15 امس هولو سقوي علامه ماشين بيتن تطبقشال مين ادرقشال كمتا سو كمتا بولا گين بيمي ادرگو درگت ልብሽ ወርቋል ልብሽ አዝኗል ከባድ ነው በጣም አንቺ ታማኝ ነሽ 15 አመት ሙሉ አንቺ መልካም ሴት ጥሩ ሴት ለባለስ ታማኝ ሴት እንደማንን ሳትሆኚ ይሄ ሁላ ጠብቀሻል ወይ ስምጥም ወይ ደሞ ስመጣ ወይ ገንዘብ አላመጣም ወይ ሀብት አላመጣም ቆይቶ ከስሮ ነው የመጣው ልክ ነኝ ባዶ መጥቷል ላንቺ በጣም መከራ ጊዜ ነበረሽ ከመጣ በኋላ ግን በሚያደርገው ልብሽ ወርቋል እናት ነው እሷ እንዲያርገ እንጂ በደንብ በመታት እጥፊ አይመታትም عام ماتن كين بونيتو بملاس غرفال بملاس اه يا بغيتا فيت انكو بتيفي يالكو ايه بي يالاكن ان سو متجمع لاكن تمتجمع لاكن بتيفي متات عليكو بتيفي اندي بي يالغات عام ماتن ناتلو اوندي رمتا يا جو جنب دم ياش سمعني سمعني كزاره جمرو كزاره جمرو ايه ماتا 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 متادرغون دركيت متادرغون دركيت تاقوم لا تاقوم بي تاقوم لا وي اتاقوم አቆማል ለጌታ ክብር ሲደስ ያለው ሃሌሉያ በየኔ እንኳን ደስ አለ ያጁጁን ያጁ ሲማን በ ማታ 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 በጌታ ነው ይያሉ በጌ በጌታ ነው ይያሉ በጌታ ነው ይያሉ እንጤ ነው ይያሉ እንጤ ነው ይያሉ እየሸወጥክ እየሄርክ ማታ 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 ሙናት ለጌታ እልልታ ኢየሱስ እልልታ ጭብጨባ ከፍ ይበልና ከረምትና በጋ ይፈራረቃሉ እግዚአብሔር ሆይ በይስ እግዚአብሔር ሆይ ልጄ ሳሙኤልን ይጄን ሳሙኤልን ልጄ ሳሙኤልን ይልጄ ሳሙኤልን በቃል የመጣውን በቃል የመጣውን በትንቢት የመጣውን በትንቢት የመጣውን አሁን የሚያስቸግረው በሽታ አሁን የሚያስቸግረው በሽታ አንተ ከፈወስክ አንተ ከፈወስክ እኔ ገርመኝ ገር ሁለት ጉደል ሊሆን ነው አባት እግዚአብሔር ሆይ ይሄን ዋፈውሽ ያለ ሃ በልስቲ እኔ ነኝ ማቀው ጠጣቀው በየኔ አቤ እቺከን ያስ ይጀል ጸጋ ይመለሳል አሜን አቅም ይመለሳል አሜን አንተ በፊትን ቸርች ላይ ታገለግል ነበር አው ነበር አው የቤተ ክርስቲያን አስተዳደር ነበር ወነትሽ ነው ወነት ዛ አው ሁለት እጅ ገፈርክ እግዚአብሔር ሆይ በማውቅም በማውቅም ባለማውቅም በአለማውቅም ባለማውቅም በል ባለማውቅም የሰራውትን የሰራውትን የተኛው ኃጢያትን የተኛውን ኃጢያትን የተኛው ድካሜን የተኛውን ድካሜን ይቅር በለኝ ይቅር በለኝ ከዛሬ ጀምሮ ከዛሬ ጀምሮ ለክብሪ ለክብሪ ይቆማለሁ ይቆማለሁ ካሁኑ በኋላ ካሁኑ በኋላ ወደ ኋላ ወደ ኋላ አልመለስም አልመለስም ከዛሬ ማታ ጀምሮ ከዛሬ ማታ ጀምሮ ለባለቤቴም ለባለቤቴም ለልጆቼም ለልጆቼም ለክርስቲናዬም ለክርስቲናዬም ታማኝ ሰው ሆኜ ታማኝ ተወኝ ይኖራለሁ ይኖራለሁ አልጠጣም አልጠጣም በጌታ በኢየሱስ ሆኖልሃል ለጌታ ደስ ያለው ሰው እስቲ ለኢየሱስ ክብር ይሁን ለታ ይሁን አምጪ ግሽ ከተንበርክ ግሽ ከዛሬ ማታ ጀምሮ ገና እንዲያድስ ተነሳላችሁ አሜን በየኔ እንኳን ደስ አለ አንተ በጣም ድለኛ ነህ የገረመ ሊንገድ የክሳራ ጊዜ ሁሉ ተዘጋ አንተ ከዚህ በኋላ እየ በገንዘብ ሀብታም በጸጋ ሀብታም ልጅ ይፈወሳል ታረጊ ይቀየራል ኪሲ ባዶ አይሆንም ና ተንበርክ ከዛሬ ማታ ጀምሮ ላንቺም ጸጋ ይሰጥሽ አቅምሽ ተመለሰ ታረግሽ ተቀየረ ጌታ ካንቺ ጋር ነው
لانتم ساكاي ساتا هلو يا ماري هونوا امين اتلم يا ولجي فوشانا تشاو يساكا جيتا دسيغيتا سي سي سيجيك فرغلي بزالي لاتو هاو يتينيو عينت مدفو سوس كزالي ماتا جمرو تاغينيو امين سوس كانت ينسال امين كانتي ينسال امين ان ادسو تقوماله امين ان ادسو تقوميالش امين سمركو يملسال مركو يملسال تاركي يقيرا تاركي يقيرا نغري ادس يهونا نغري ادس يهونا بملي غنيا نو سوچ بملي غنيا ان ناتنا اباتنا چا انت اني ناتنا اباتنا چا اني اندو ارتنيا لجنين گين اهو کس فرد بيت سلو قوموت كبوتا ايرا كتما نورو يلقيكه انسو کس يتكتاتل نو اي ياو مسجد نو مالس نو مالس قطرو لمچنا نو قطرو بنا نو 23 اند كاربو تبلي مالس نو او لفاتو او وندماچي وني تعلق وندم نو مريت فلغا بلو اندزي کس انيم اساسرونيان በዚህ ጉዳይ እነሱ ጋር ለምተተገብል ትሬ ነው ቅርብ ጊዜ ሰው በዚህ ተተረ ነው ያን ክስ ነው ክስ አው ማልስ ነው ያንተ እናት ናንተ አባት ልፋቱ ነው እኔ እናት ናኝ አባት ልፋቱ ነው ቁም በት በዚህ ላይ አሰኔ አይሆንም በል አይሆንም አይሆንም አሰኔ አይሆንም በል አይሆንም አይሆንም በል አይሆንም አንተ እንኳን ለኛ ትልቅ ሰው ነህ ጭራሽ ያንተ እናት ያንተ አባት በዚህ ልፋቱ ደሞ ታቀል እናት አንኛ መልካም ሴት እናት አዎ ሁለተኛ ብዙ ተክማለች አውነት ነው አንኛ እናት እንኳን ለፍቺ አይደለም ሌላ ጉዘን ቀርባለች እኛው እናት አያታለሁ በጣም ተክማ ነው ማየው 1 2 3 4 5 6 7 8 9 10 11 12 ስንት ልጅ ወልዳለች ሰው 12 ልጅ ወልዳለች 12 ነኝ ከኔ ጋር ለጌታ ሲደስ ያለው እሰይ ለችግረኛ ምስኪን መታሰብ ኦ አላከፉን አፍካሪ ከልበ ለፍታለ ክራለ ገበ አምስተው ሰለ የሰላለም ነው ለሰምርለ ያመስ ትይ ኢየሱስ ጌታና አሜን ስንት ልጅ 12 ልጅ የወለደች እናት ናት አዎ አሁን ፍቺ ያለ ፍቺ ያለ ፍርድ ቤት ነው ፍርድ ቤት ነው ያሉት መዝገቡን ዘግቻለሁ አሜን ወደ መዝገበት መልሻለሁ አሜን እኔ በጣም የገረመኝ ይሄ ክስ ብቻ አይደለም ቤት ውስጥ የሷ ጉዳይ ወደ መዝገብ ወደ ፍርድ ቤት ሄደ እንጂ ለሁላችሁ ሰላም ያለም እኔም ተከሳሽ ነኝ ታስረደ ነው ወጣ ሰሞን በዋስ ለምን በሰብ ትረዳለ ተብዬ አታሳስሮኛል በቃ አሁን ጎላና ያለው ቸርች አንተ ቸርች ፍለቤት ነው ያለው ወንድሜ ሁሉም ያሳስረናል ታላቃችን ነው ሰላም የለም ሰላም የለም ረፍት የለም ሁሉ ሰላም የለም ከሙደ የለም አዎ ከዛሬ ቀን ጀምሮ በኢየሱስ ለበታችሁ ሰላም ይሆን አሜን የጌታ ማወስ ያገኛል ደሞ ነገር ተቀየረ አሜን ና እንጂ ከዛሬ ቀን ጀምሮ በጌታ በኢየሱስ ስም አሜን ፋይሎ ዘግቻለሁ አሜን ይሄ ክስ ይቆማል አሜን እግዚአብሔር ጣልቃ ይገባል ናስ ለቆንጆ ደስ ያለው ለጌታ ያጨበጭባል እስቲ ጂናሲናት ህይወታ ይባረክ አንቺ ያመሻል ሁሌ ያመሻል ታምበስቲ እራሱ እዛጄ ፈተብለ መጣች እዚህ ጋር እስራኤል ጋር ካለው ሰርክብ ላይ ትምርቱ የተፈተና ጨርሳ ወዲያው መጣ እራሱ መጣች በጌታ በኢየሱስ አይም ሮሽ ባረክ He what should barek chao isakalach la geta desyalo so sekalo hallelujah temasakrialesh awin dil yihonno amen e file amen digame la inkesakas amen le mecheresha gize amen qatara mechenallo sene hulet usane sene nasi andu sane no sene hulet le melsetcha bete kebecherata ndiyota bilo mbibilwal yetegemeton anosdim bilo yebale bete zeroch malatno temasakrialesh betam እጂ ተንበርክ ከነ መሰክረው ቆም በቃ ሆነ እሄ ዛሬ ቀን ሲተን ቀኑን ብቻ ያጅቻው ቀኑን እንዳትደሽቻው እንዴት ነው ይልኝ ምን እንደን ትፈልጋለ እኔ አሁን ወንድሞቼ በሐሰት ነው 400 ካሬ ሜትር ነው አ 200 ካሬ ሜትር የራሴ ነው 200 ካሬ ሜትር የእናቴ ቦታ ነበር አ የእናቴ ሰርቼ ማኖር ነው
ከዛ በኋላ እኔ ሳላቅ ወንድሜ ማዘጋጃ አላፊና ፋይናንስ አላፊ ነበር የቀበሌ መስተዳድር ነው በዛ ዙራ ተነሳና እኔ በማላውቆ ሰዓት ካርታ ሁሉ ነገር ሰርቶ እኔ ክስ ከተለ ከከሰሰ በኋላ እኔ ግራሲ ጋር ወንድሞች ናቸው አንተም ይከሱክ ተገኝ ምን ነው እኔ ተገኘ አንተ ተገኘ ነኝ ቀጠሮ ለመቼ ነው ያለው ቀጠሮማ ተዘግቶ አሁን ዲጋና ይግባን ጠይቀ ይግባን አናስጥም ብሎ ከልኩ ነው ተሰማ ምን ነው ተሰማ ወንድሜ ነው ነው አዎ ጉዳይ አዋጭ ነው ከተለበት አሜን ወለልታ አንተ ገና አልጀመርከን ክስ አሁን እኔ አልጀመር እነሱ ነው ከሰሰ ክስ ላይ ይግባን ጠየቁ ይግባን ጠይቀ ይግባን ከፍተኛ ፍርድ ቤቱ አይቻለም ስለኛ ፍርድ ቤቱ ወሰነው ሳይ ህግ ተጋቢ ነው ሲባል እኔ ማስረጃ ታካ ምን ነው አባቴ ነው ታካ አባቴ ነው አዎ ሰላም በለኝ ጉዳይ ውስብስብ ነው አንተ እንደምትለው አይደለም በጣም ከባድ ነው ባንተ አቅም ይቻላል አይደለም አዎ ግን ከፊት መልአክ ቀድሞዋል አሜን ሂድ